ሁለተኛ ከዚህ በፊት ፓርላማ ላይ እንደ አንድ ንግግር አለ ለኦሮሞ ያልሆንኩኝ ለማንም ልሆን አልችልም ብለው ነበርና ይሄንንም አያይዘው ብዙ ሰዎች ምን ይላሉ ያለ ጠቅላይ ሚኒስትሩ እውቅና የተፈጸመ ነገር የለም እሳቸውም ያውቁታል ምናልባትም ይደግፉታል ነገሮች አሉ። ደጋረገት አደም ችግር አለው ደጋረገ ወሰሙለ ደግ ካረገን እናንተ መነጋገራችን ምን ትርጉም አለው? ምን ደግ አረገ በቃ አንተ ምን ልደሱ? እንደዚህ አረገው እንደዚህ ትላንትና ያለው ይሄ ነገር ያለው ሄደት ቆሻሻ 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 ነገሩን ተረቃቅምና ይዘት መጣና ታለቅሳለ። አልክስ ሙሾ ማውረድ ነው። ሙሾ ማውረድ ብሶት እንጂ ብስለት አይጠይቅም ብያለሁ። ይሄ ዕውቀት አይጠይቅም። ዶክተር አብይ ከተናገራችሁ 1000 ምናምን በጎ ነገሮች ውስጥ ለራስህ ለነክሶ ለብሶትህ የሚመጭውን ቅራቅምቦ መርጠ ብቻ ይዘመተ ፌስቡክ ላይ ወጣ እያየ ትላለህ ብሶት ታለቅሳለህ ይሄ ብስለት አይደል